ሰላም ተመልካቾቻችን ዛሬም አንድ ሌክቸር ይዘን መተናል በቃላችን መሰረት ማለት ነው። ምንድነው የሚለው ሪፈረንስ አንግል ቴታ አር ኤንድ አንግል ሜዠርድ ፍሮም ዘ ፖዚቲቭ ኤክስ አክሲስ። ከዚህ ቀደም አንድ ኤግዛምፕል ስንሰራ ተወሰነ ግራ መጋባት ሊኖር ይችላል ብለን አንድ ሌክቸር እንጨምራለን ብለን ነበር ቃል የገባንላችሁ። በቃላችን መሰረት አንድ ሌክቸር ይዘን መተናል። ሪፈረንስ አንግል እና አንግል ሜዠርድ ፍሮም ዘ ፖዚቲቭ ኤክስ አክሲስ የሚለው ነገር ቴታና ቴታ አር ልዩነቶቹ ምንድናቸው የሚለው ነገር እናያለን። ምንም እንኳን የማቴማቲክስ ቢሆንም የማቴማቲክስ ኮርስ ቢሆንም እዚህ ላይ የግድ ስለሚያስፈልገን ማለት ነው ይሄን ማውራት ግድ ሆኖብናል ማለት ነው። እንግዲህ ሪፈረንስ አንግል እና አንግል ሜዠርድ ፍሮም ዘ ፖዚቲቭ ኤክስ አክሲስ የሚለን ልዩነቱ ምንድነው የሚለው ነገር በዚህ ሌክቸር እንለያለን ማለት ነው። እሺ ምንድነው የሚለው if theta is the angle in standard position ነው የሚለን። እንግዲህ ቴታ የሚባለው አንግል ምንድነው in standard position ማለት ነው አንግል ምንድነው ምን ጊዜ የሚለካል ብለን ከዚህ ቀደም እንዳወራ ነው ምንድነው ከፖዚቲቭ ኤክስ አክሲስ እንነሳና ካውንተር ክሎክዋይዝ ነው ልክ እንደዚህ ነው የሚሄደው ብለን ነው ከዚህ ቀደም ፖላር ፎርምን ስናወራ ማለት ነው። ይሄ ስታንዳርድ ፎርም ኦፍ ዛ አንግል ነው የሚባለው። ወደዚህ በኩል የሚሄድ አንግል ኔጌቲቭ አንግል ነው የሚባለው። ስለ ፖዚቲቭ ስናወራ ወደዚህ በኩል የሚሄድ ከሆነ ወይንም ክሎክዋይዝ የሚሄድ ከሆነ ኔጌቲቭ አንግል ነው የሚሆነው። ስለዚህ አንቲ ክሎክዋይዝ ወይንም ካውንተር ክሎክዋይዝ የሚሄዱትን አንግሎች ነው ስታንዳርድ ፖዚሽን ተብለው የሚጠሩት ማለት ነው። ስለዚህ standard position whose terminal side does not lay on either coordinate axis ነው የሚለው። እንግዲህ ተርሚናል ፖይንት የሚባለው ለምሳሌ አይነ ስንመለከት እነዚህ ቬክተሮች ስንመለከት ምንድነው ተርሚናል ፖይንት ማለት የመጨረሻው ሳይዱ ማለት ነው። የመጨረሻው ሳይድ ኮኦርዲኔቱ ላይ የማያርፍ ከሆነ ማለት ነው ኤክስ እና ዋይ ላይ የማያርፍ ከሆነ ማለት ነው። ልክ ከዚህ ተነስተን እስከዚህ ድረስ እዚህ ላይ የሚያርፍ ከሆነ ይሄን አይደለም የሚለን እንትናችን ማለት ነው። whose terminal side does not lay on either axis የሚለን እንግዲህ y axis ላይም x axis ላይም የማያርፍ ሲሆን ማለት ነው። ይሄውን አላረፈም y axis ላይ አላረፈም ይሄን ስዕሉን በምንመለከትበት ጊዜ ማለት ነው። ስለዚህ ይሄ ምንድነው ዘን ሪፈረንስ አንግል የሚባለው ምንድነው ቴታ አር ተብላ የምትጠራው ማለት ነው። ፎር ቴታ ኢዝ አን አንግል ነው የሚለው። እንግዲህ ሪፈረንስ አንግል የምትባለው ምንድነው አኪዩት አንግል ናት። አኪዩት አንግል ማለት በ0 እና በ90 መካከል ያለች ማለት ነው። ፎርምድ ባይ ዘ ተርሚናል ሳይድ ኦፍ ቴታ ኤንድ ዘ ኤክስ አክሲስ አስ ሾውን ኢን ዘ ፎሎዊንግ ፊገር ነው የሚለው። እንግዲህ ፈርስት ኳድራት ላይ ስንመለከት ምንድነው ለከዝ ከፖዚቲቭ ኤክስ አክሲስ እንነሳና ልክ ወደዚህ በኩል ስንሄድ እዚህ ላይ ማለት ነው የምናገኘው ሳይድ ይሄ አለ አይደል? ይሄ ቬክተር እስከ ቬክተሩ ድረስ ያለችው ይቺ ምን ተብላ ትጠራለች? ቴታ ነው የምንለው። ከፖዚቲቭ ኤክስ አክሲስ ጀምረን የምንለካ ከሆነ ቴታ ብለን እንጠራለን ማለት ነው። እዚህ ኳልስ ቴታ አር ይለናል። በዚህ ሰዓት ምንድነው ፈርስት ኳድራት ላይ ያለ ምንድነው ቴታና ቴታ አር ተመሳሳይ ናቸው ማለት ነው፣ እኩል ናቸው ማለት ነው። ወደ ሰከንድ ኳድራት ላይ የሚገኝ አንግል ደግሞ ስንሄድ ምንድነው ከፖዚቲቭ ኤክስ አክሲስ እንነሳና እስከ ሰከንድ ኳድራት ሰምዌር እስከዚህ ድረስ ማለት ነው ስንሄድ ይሄ ቴታ ተብሎ ይጠራል። ምክንያቱም ቴታ ማለት ስታንዳርድ ፖዚሽን ወይንም ስታንዳርድ ፖዚሽን ላይ ያለ ቬክተር ነው ያለው። ስታንዳርድ ፖዚሽን ማለት ከፖዚቲቭ ኤክስ አክሲስ እንነሳና እስከ ቬክተራችን ድረስ ያለው ማለት ነው። ምንድነው ግን ካውንተር ክሎክዋይዝ ነው ነው ልክ ወደዚህ በኩል ነው ነው። አሁን የሚጠበቅባችሁ ወደዚህ በኩል የሚሄድ አንግል እንጂ ወደዚህ በኩል አይደለም ይሄርን ያለ ነው። ስለዚህ ካውንተር ክሎክዋይዝ ነው የሚሄደው። ስለዚህ ይሄ ቴታ ብለን እዚህ ላይ ሰየም ነው ማለት ነው። ይሄንን ቴታ ብለን ሰየም ነው። ስለዚህ ይሄን ቴታ ብለን ስንሰየመው ምን ሆነ ይሄንኛው ማለት ነው ይሄ ቴታ ብለን ከሰየም ነው ሪፈረንስ አንግላችን የምትሆነው የትኛው ናት? ከዚህ ተነስተን እስከዚህኛው ድረስ ያለችው ሪፈረንስ አንግል ተብሎ ትጠራለች። አሁንም የሚጠበቅባችሁ ከኤክስ አክሲስ እንነሳና እስከ ተርሚናል እስከዚህኛው ድረስ አኪዩት አንግል ነው የተባለው። አኪዩት አንግል ማለት ምን ማለት ነው? ከ0 እስከ 90 ዲግሪ ባለው መካከል እንደሚገኝ ነው የተነጋገርነው አይደለ? ስለዚህ ቴታን ስናስብ ምንድነው መነሻችን ከፖዚቲቭ ኤክስ አክሲስ ተነስተን እንደሆነ ማወቅ ይጠበቅባቸዋል። ቴታን ስናስብ ማለት ነው። ቴታ አር ግን ኤክስ አክሲስ ብቻ እንጂ እንትናችን መነሻችን ኤክስ አክሲስ እንጂ ከኔጌቲቭም ከፖዚቲቭ ሊነሳ ይችላል ማለት ነው። ያ ማለት ከዚህ አሁን ከፈርስት ኳድራት ላይ እንደምንመለከተው ቴታ አር ከማን ተነሳ? ከፖዚቲቭ ኤክስ አክሲስ አንፃር ነው የተነሳው። ምክንያቱም ቴታም ከፖዚቲቭ ኤክስ አክሲስ ነው የሚነሳው እንደዚሁ ደግሞ ቴታ አር እንደዚሁ ከፖዚቲቭ ኤክስ አክሲስ አንፃር ነው የሚነሳው። ስለዚህ ፈርስት ኳድራት ላይ ያለ ቴታ አር እና ቴታ እኩል ናቸው ማለት ነው። ምክንያቱም ምን መሰላችሁ ከ0 እስከ 90 ዲግሪ ነው ያለው ፈርስት ኳድራት ላይ ማለት ነው። ስለዚህ ቴታ አር በዚህ ሰዓት ምንድነው የሚሆነው ማለት ነው? ቴታ አር እዚህ ኳድራት ስትነለና
ምን እናደርጋለን? ይሄ ሙሉ ምንድነው? ይሄ ሙሉ በአጠቃላይ 90 ዲግሪ ነው የምንለው ምክንያቱም ስትሬት አንግል ተብሎ የሚጠራው ማለት ነው። ስለዚህ ይሄ ስትሬት አንግል ማለት ከ180 ዲግሪ ሲቀነስ እቺን ቴታ ስናደርጋት የሚመጣልን ቴታ አር ነው ማለት ነው። ስለዚህ እዚህ ላይ እንደምናየው ማለት ነው ዘን ሰከንድ ኳድራት ኢዝ ኢኳልስ ቱ 180 ዲግሪ ሲቀነስ ቴታ ይለናል ማለት ነው። ስለዚህ እቺን ቴታ አር ለመፈለግ 180 ዲግሪ ሲቀነስ እቺን ቴታ ስናደርጋት የሚመጣልን እቺን የቱ አንግል ትሆናለች ማለት ነው። ወደ ሰርድ ኳድራት ላይ ስንመጣ ደግሞ ከፖዚቲቭ ኤክስ አክሲስ ጀምረን እስከ ቬክተራችን ድረስ ያለው ይሄ ቴታ ነው የሚባለው ምክንያቱም ከፖዚቲቭ ኤክስ አክሲስ የሚነሳ ከሆነ ቴታ ብለን ነው የሰየምነው። ዘን ቴታ አር ደግሞ ምንድነው? ከኔጌቲቭ ኤክስ አክሲስ እንጀምርና እስከ ቬክተራችን ድረስ ያለው ማለት ነው። ይሄ ቴታ አር እንዴት ይመጣል የሚለውን ስንመለከት ደግሞ እዚህ ላይ መመልከት እንችላለን። ፈርሰርድ ኳድራት ከሆነ ቴታ አር ኢዝ ኢኳልስ ቱ ቴታ አር የሚለው ይሄ ማግኒቲዩድ ነው በነገራችን ላይ ኔጌቲቭ አይደለም ፖዚቲቭ ነው እያወራን ያለው ፖዚቲቭ ፓርቱ ማለት ነው። ኢዝ ኢኳልስ ቱ ቴታ ማይነስ 180 ዲግሪ ስናደርግ እንግዲህ ከዚህ ተነስተን እስከ ድረስ 180 ዲግሪ አይደል ያልነው ይሄን በሙሉ 180 ዲግሪ ነው ያልነው አይደለ ይሄንኛው ማለት ነው። ስለዚህ 180 ዲግሪ ስንቀንስበት የምትቀረው እቺ ብቻ ትሆናለች ማለት ነው። ስለዚህ ቴታ ሲቀነስ 180 ዲግሪ ስናደርግ ሪፈረንስ አንግላችንን አገኘን ማለት ነው። ፖዚቲቭ ቫልዩ ነው እዚህ ላይ ማወቅ የሚጠበቅብን ነገር አለ ፖዚቲቭ ነው የሚለው። ሌላኛው ምንድነው? ፎርዝ ኳድራት ላይ ስንሄድ ደግሞ ከፖዚቲቭ ጀምረን እስከ ፎርዝ ኳድራት ስንሄድ ነው ቴታ ብለን ነው የምንጠራው ከፖዚቲቭ ኤክስ አክሲስ መነሻችን ማለት ነው። ቴታ አር ደግሞ በዚህ ሰዓት ምን ከፖዚቲቭ ኤክስ አክሲስ ተነሳንና ይሄር ነው እንዴት ነው? ልክ እንደዚህ ነው ይሄር ነው ልክ እንደዚህ ማለት ነው። ስለዚህ ይሄ ቴታ አር የምትባለው እንዴት ተብሎ ይሰራ ስንል ከ360 ዲግሪ ሲቀነስ ይሄ ቴታ ስናረጋው እቺኛቱ ቫልዩ ትመጣልናል። ምክንያቱም ሰርክል ከሆነ 360 ዲግሪ እንደሚለካ ከዚህ ቀደም እናውቃለን። ዘን 360 ዲግሪ ሲቀነስ ቴታ ስናደርገው የቴታ አር ቫልዩ እናገኘዋለን ማለት ነው። ቴታ አር ኢዝ ኢኳል 360 ዲግሪ ማይነስ ቴታ የሚለው እናገኛለን ማለት። ስለዚህ እዚህ ላይ አሁን ስለ አራቶች ኮኦርዲኔት ስናስብ እነዚህን ፎርሙላዎች ማወቅ ይጠበቅብናል ማለት ነው። እነዚህን ፎርሙላዎች ማወቅ ይጠበቅብናል። እርግጥ ይሄን ፎርሙላ መያዝ አይጠበቅባችሁም ኮንሴፕቱ ከገባችሁ ማለት ነው። ፈርስት ኳድራት ላይ ቴታ አር እና ቴታ አር እኩል ናቸው። እዚህ ላይ ስንመጣ ደግሞ ሰከንድ ኳድራት ላይ ከሆነ ቬክተራችን ያለው ደግሞ ቴታ አር ማለት ከ180 ዲግሪ ሲቀነስ ቴታ እንደሆነ ማወቅ ይጠበቅባቸዋል። እንደዚህ ደግሞ ሰርድ ኳድራት ላይ ከሆነ ደግሞ ቴታ አር እንዴት እንፈልጋለን ስንል 180 ዲግሪ ነው ከቴታ መቀነስ ማለት ነው። ፎርዝ ኳድራት ላይ ከሆነ ደግሞ ከ360 ዲግሪ ሲቀነስ ቴታውን ስንቀነስ ቴታ አር እናገኛለን ሪፈረንስ አንግላችን ማለት ነው። ስለዚህ አብዛኛውን ጊዜ በሳይንቲፊክ ካልኩሌተር ስንሰራ የምናገኘው ቴታ አር ነው። ነገር ግን ብዙ ጊዜ የምንጠየቀው ማን ነው? ቴታ ነው የምንጠየቀው። ስለዚህ ቴታ ስንጠየቅ ምን እናደርጋለን የሚለውን እናያለን ማለት ነው። እሺ እዚህ ላይ ምንድነው ኤግዛምፕል ይላል ፋይንድ ዘ ሪፈረንስ አንግል ቴታ አር ፎር ቴታ ይለናል። ቴታ ኢዝ ኢኳልስ ቱ 110 ዲግሪ ከሆነ ቴታ አር ምንድነው የሚሆነው ስንል ይሄ ቴታ 110 ዲግሪ የት ነው የሚገኘው ስንል ሰከንድ ኳድራት ላይ ነው። ስለዚህ ሰከንድ ኳድራት ላይ በኖርማሊ ፎርሙላችን ምንድነው የሚለው ስንመለከት 180 ዲግሪ ሲቀነስ ቴታ ነው አይደል? ስለዚህ ከ180 ዲግሪ ሲቀነስ 110 ዲግሪ ስናደርገው 70 ዲግሪ ይመጣልናል ማለት ነው። ስለዚህ ሲንስ ቴታ ኢዝ ኢኳልስ ቱ ይሄ ማለት ነው የዘ ሰከንድ ኳድራት ላይ የሚገኘው ዘን ቴታ አር ኢዝ ኢኳልስ ቱ 70 ዲግሪ መጣልን ማለት ነው። ይሄንኛውን መመልከት ትችላላችሁ ማለት ነው። ይሄንኛውን ዲያግራም መመልከት ትችላላችሁ። ከፖዚቲቭ ተነሳንና እስከዚህ ድረስ ቴታ ይሄው 110 ዲግሪ አለ። ዘን ሪፈረንስ አንግላችን የምትሆነው ከ180 ዲግሪ ሲቀነስ 110 ዲግሪ ስናደርግ እቺ 70 ዲግሪ ሪፈረንስ አንግላችን ሆነች ማለት ነው። በተመሳሳይ ሁኔታ ቴታ ኢዝ ኢኳልስ 212 ነው የሚሆነው 212 ደግሞ ሰርድ ኳድራት ላይ እንደሚገኝ እናውቃለን። ምክንያቱም ከ180 ዲግሪ የበለጠ ነገር ግን ከ270 ያነሰ ነው። ስለዚህ የምናደርገው ምንድነው አሁን ቴታ ኢዝ ኢኳልስ 212 ዲግሪ ከሆነ የሰርድ ኳድራት ላይ ነው የሚገኝ ይለናል። ዘን 212 ሲቀነስ 180 ዲግሪ እንደምናደርግ ነው እዚህ ላይ ፎርሙላውን መመልከት ትችላላችሁ እዚህ ላይ ማለት ነው። ስለዚህ ቴታ አር ኢዝ ኢኳልስ ቱ ቴታ ማይነስ 180 ዲግሪ ስናደርግ ዘን 32 ዲግሪ ይመጣል ማለት። ስለዚህ ይሄንኛው እንደምትመለከቱት ማለት ነው። ስለዚህ እቺ ሪፈረንስ አንግል ናት። ይሄኛው ደግሞ ምንድነው ቴታ ዘ አንግል ሜዠርድ ፍሮም ዘ ፖዚቲቭ ኤክስ አክሲስ ማለት ነው። ከፖዚቲቭ ኤክስ አክሲስ ጀምረን ያለችው አንግል ቴታ ተብሎ እንደምትጠራ ማወቅ ይጠበቅብናል ማለት ነው። ሲን ስንመለከት ደግሞ 280 ነው የሚለው 280 ደግሞ ፎርዝ ኳድራት ላይ ነው የሚገኘው እዚህ ላይ ማለት ነው። ስለዚህ ፎርዝ ኳድራት ላይ የሚገኝ ከሆነ ይሄን ፎርሙላ ነው የምንጠቀመው። ከዛ ቴታ አር ኢዝ ኢኳል ቱ 80 ዲግሪ ይመጣል። በዲያግራም ደረጃ ይሄ ይመጣል ማለት ነው። ይሄ እንግዲህ ሪፈረንስ አንግል እቺ ትሆናለች። ከዛ በኋላ ይሄ ደግሞ ቴታ ደግሞ 280 የተሰጠን ማለት ነው። ስለዚህ ይሄንኛው ልክ እንደዚህ አድርገን እንጨርሳለን ማለት ነው።
ሌላ ኤግዛምፕላችን ምንድነው find the angle of the following resultant vectors measured from the positive x axis ነው እዚህ ላይ ነው ዋናው እንግዲህ ፊዚክሱ ፓርት እዚህ ላይ ነው r is equals to -3i plus 4j ይለናል ይሄ ምንድነው -3i plus 4j የሚለን የትኛው ኮኦርዲኔት ላይ ነው የሚገኘው የሚለው ነገር ይሄ ይነግረናል እዚህ ላይ አሁን -3i ስንል x ዳይሬክሽን ኔጌቲቭ ነው y ዳይሬክሽን ግን ፖዚቲቭ ስለዚህ ይሄ ሰከንድ ኳድራት ላይ ይገኛል ብለን እንትንላለን ማለት ነው ይሄን ፎርሙላ ከዚህ ቀደም እናውቀዋለን ቴታን ኢን ተርምስ ኦፍ ቴታ አር እንዴት ይገለጻል የሚለው ከዚህ ቀደም ካየነው በተገላቢጦሽ ማለት ነው ልክ እንደዚህ አድርገን ነው ጽፈናል ይሄ አስፈላጊታችን ስለሆነ ማለት ነው ዘን እስቲ ወደ መልሳችን እንሂድ ይሄን ስንመለከት ምንድነው -3i + 4j ነው የተባልነው ስለዚህ ይሄ ምንድነው ሰከንድ ኳድራት ላይ የሚገኘው ብለናል ዘን r is located in what ኳድራት 2 ማለት ነው ሰከንድ ኳድራት ላይ ነው የሚገኘው ማለት ነው ዘን its reference angle is what 53 ዲግሪ እቺ 53 ዲግሪ እንዴት መጣች ስንል ካልኩሌት አድርጉት እዚህ ላይ ልክ በሳይንቲፊክ ካልኩሌተር ካልኩሌት ስታደርጉት ምን ይመጣላችኋል ቴታ r = tan inverse of ብላችሁ ry divided by rx ወይንም tan inverse of ብላችሁ 4 divided by -3 ማለት ነው በዚህ ሰዓት ምንድነው ry ይሄ 4 ነው rx ደግሞ -3 ነው ይሄን ስትሰሩት የሚመጣላችሁ -53 ዲግሪ ነው ነገር ግን ስለ ፖዚቲቭ ነው የምናወራው አሁን ማወቅ የሚጠበቅብን ነገር አለ ዘን ቴታ = እንልና ምን እናረጋለን ቴታ = እንልና 180 ዲግሪ ማይነስ እናረጋግና ፖዚቲቭ ፓርት 1 ነው የምናረጋው በየተናገራለሁ እዚህ ላይ አሁንም እንደምንመለከተው ማለት ነው ዘን 180 ዲግሪ ሲቀነስ ቴታ r ስናረጋ ቴታ r የምትባለው ፖዚቲቭ ፓርት 1 ነው የምንወስደው ብያለሁ ስለዚህ አብሶሉት ቫልዩ -53 ዲግሪ ነው የምንለው መሸወር የለባችሁ በቀጥታ ካልኩሌት የተደረገው ነው ሳይንቲፊክ ካልኩሌተሩ የሰጠና አይደለም የምንጠቀመው አብሶሉት ቫልዩ ከተን ማለት ነው ዘን ቴታ = 180 ዲግሪ ማይነስ 53 ዲግሪ ይሆናል ማለት ነው ይሄ ከአብሶሉት ቫልዩ ሲወጣ ፖዚቲቭ ስለሚሆን የሚሆነው ማለት ነው ዘን ስንቀነሰው 127 ዲግሪ ይመጣልናል ማለት ነው ወደ ስንመጣ ደግሞ ወደ ቢ ስንመጣ ቢ ደግሞ ምንድነው 3i - 4j ነው የተባለው 3i ማለት ፖዚቲቭ ነው 4j ስናደርግ ኔጌቲቭ ነው በዚህ ሰዓት ምንድነው ፎርዝ ኳድራት ላይ የሚገኘው ማለት ነው ምክንያቱም y ኔጌቲቭ ነው x ፖዚቲቭ የሚሆነው ፎርዝ ኳድራት ላይ ስለሆነ ማለት ነው ስለዚህ ፎርዝ ኳድራት ላይ የሚገኝ ከሆነ ደግሞ ምንድነው r is located in ፎርዝ ኳድራት ላይ የሚለን then its reference angle ተመሳሳይ ነው የሚሆነው ምክንያቱም ሶስቶቹም ቬክተሮች a b c የሚባሉት ቬክተሮች የተሰጠን አማራጮች ማለት ነው ሶስቶቹም ፖዚቲቭ ናቸው ተመሳሳይ የሆነ ሪፈረንስ አንግል ያላቸው ስለዚህ 53 ዲግሪ ይመጣል ማለት ነው ይሄን በተመሳሳይ ሁኔታ ቴታ r = tan inverse of ብላችሁ ry divided by rx ብላችሁ ወይም tan inverse of ካላችሁ በኋላ -4 divided by 3 ስታደርጉ በሳይንቲፊክ ካልኩሌተር ማለት ነው ዘን -53 ዲግሪ ነው ይመጣላችሁ አሁንም እዚህ ላይ ከዛ ይሄን ምክንያቱም ሰከንድ ኳድራት ሰርድ ፎርዝ ኳድራት ላይ ነው የሚገኘው ብለን ስለተነጋገርን ይሄን ፎርሙላ ነው የምንጠቀመው ይሄን ፎርሙላ ስትጠቀሙ 360 ዲግሪ ማይነስ አብሶሉት ቫልዩ 53 ዲግሪ ይመጣና ከዛ 307 ዲግሪ ይመጣል ማለት ነው ስንቀነሰው ስለዚህ ይሄንኛው ልክ እንደዚህ ይመጣል ማለት ነው ሌላኛው ምንድነው r is located in ኳድራት 3 ነው የሚለን ኳድራት 3 ነው የሚለን ምክንያቱም ይሄ ሁለቶቹ ኮኦርዲኔቶች ኔጌቲቭ የሚሆነው x ም y ም ኔጌቲቭ የሚሆነው ሰርድ ኳድራት ላይ ነው ዘን its reference angle is positive ነው የሚለን ይሄ ሪፈረንስ አንግሉ ፖዚቲቭ ነው የሚሆነው ምክንያቱም ምን መሰላችሁ ቴታ r = ብላችሁ tan inverse of ብላችሁ ስትሰሩት በቀጥታ ፖዚቲቭ ነው የሚያመጣላችሁ ምክንያቱም tan inverse of ካላችሁ በኋላ -4 divided by -3 ማለት ተመሳሳይ ነው 4 divided by 3 ማለት ነው ማይነስ ነው ማይነስ ስለሚጣፋ ማለት ነው ዘን ፖዚቲቭ መጣልን ማለት ነው በዚህ ሰዓት ምንድነው ዘን ቴታ = ብለን ይሄን ፎርሙላ እንጠቀማለን ብዬ ነው የተነጋገርነው እዚህ ላይ ሰርድ ኳድራት ላይ 180 ዲግሪ ሲደመር ሪፈረንስ አንግል ብለን ይሄ ይመጣልና 233 ዲግሪ ይመጣልና እዚህ ላይ ማለት ነው ነገር ግን እዚህ ላይ አንድ ነገር ማወቅ የሚጠበቅብን ነገር አለ ይሄኛው ፈርስት ሰከንድ ኳድራት ላይ ሲሆን -53 ዲግሪ ነው በሳይንቲፊክ ካልኩሌተር የሚሰጠን እዚህ ላይ ደግሞ እንደዚሁ -53 ዲግሪ ነው ፎርዝ ኳድራት ላይ የሚሰጠን ሰርድ ኳድራት ላይ ግን ምንድነው የሚሰጠን ፖዚቲቭ ነው የሚሰጠን ይሄ እንዴት ሆነ የሚለው ነገር እንመልከት ለምሳሌ አሁን ልክ እንደዚህ እንሳለውና ልክ እንደዚህ ከሳልን በኋላ ልክ ይሄ ፈርስት ኳድራት ላይ የሚገኝ ቬክተር ነው ይሄ ሰከንድ ኳድራት ላይ የሚገኝ ቬክተር ነው ይሄኛው ደግሞ ሰርድ ኳድራት ላይ የሚገኝ ነው ይሄኛው ደግሞ እንደዚሁ ፎርዝ ኳድራት ላይ የሚገኝ ነው ማለት ነው እንግዲህ ከዚህ ቀደም እናጋለን ወደ ካውንተር ክሎክዋይዝ የሚለካ ቬክተር ይሄ ማለት ነው
ይሄ ፖዚቲቭ ቬክተር ነው ፖዚቲቭ አንግል ነው ብለን የተነጋገርነው ከዚህ ቀደም ወደ ካውንተር ክሎክዋይዝ የሚሄድ ከሆነ ማለት ነው። በተመሳሳይ ሁኔታ ይሄም እንደዚሁ ልክ ከይሄ ሰከንድ ኳድራት ላይ ስንሄድ ግን ክሎክዋይዝ ነው የሚሄደው ከኔጌቲቭ ኤክስ አክሲስ ስንነሳና ልክ እንደዚህ ስንሄድ ኔጌቲቭ ነው የሚመጣው። ስለዚህ ኔጌቲቭ 53 ዲግሪ ይመጣልን ሰከንድ ኳድራት ላይ ለዛ ነው ማለት ነው። ሰርድ ኳድራት ላይ ስንሄድ ምንድነው ኔጌቲቭ ነው የሚመጣው ምክንያቱም ፖዚቲቭ ነው የሚመጣው ምክንያቱም ምን መሰላችሁ አንግላችን ክሎክዋይዝ ነው ከኔጌቲቭ ኤክስ አክሲስ ጀምረን እስከዚህ ድረስ ስንለካው ካውንተር ክሎክዋይዝ ነው ወደዚህ ሄር ነው። ስለዚህ ካውንተር ክሎክዋይዝ ደግሞ አንግሉ ፖዚቲቭ ነው ስላል ለዛ ነው ፖዚቲቭ ይመጣል ማለት ነው። እዚህ ላይ ፎርዝ ኳድራት ላይ ስንመጣ ደግሞ ክሎክዋይዝ ነው የሚሄደው አሁን ክሎክዋይዝ ስለሆነ የሚሄደው ይሄ ፎርዝ ኳድራት ላይም ኔጌቲቭ ይመጣልን ለዛ ነው ማለት ነው። ስለዚህ በተቻለ መጠን ቴታንና የቴታ አርን ቫልዩ መለየት ከቻል ነገሮች ቀላል ይሆኑልናል ማለት ነው። ለዛሬ እዚህ ላይ ይበቃናል። ላይክ ሼር ሰብስክራይብ አድርጉልን። እናመሰግናለን።